ስሜ ውብሸት ደለኝ ይባላል። የምወዳደረው ከጓደኛዬ ከአዳነ ገነቴ ጋር ነው። የምወዳደርበት ፕሮጀክት የሩዝ መፈልፈያና መፈተጊያ ማሽን። በእርግጠኝነት እናሸንፋለን። እሺ፣ መልካም እድል። እሺ፣ አመሰግናለሁ። በጀነራል ሜታል ወርክ ዲፕሎማ ነው ያስመዘገቡት። ራይስ ሚል እና ፎር ቦይለር የተወዳደሩበት ነው። ከአዲስ አበባ የካ ክፍለ ከተማ ናቸው። ወደ መድረኩ ጋብዛለሁ። መልካም እድልም እመኛለሁ። ተቀበሏቸው። እሺ፣ እኛ ያቀረብነው ፕሮጀክት የሩዝ መፈልፈያ ማሽንና መፈተጊያ ማሽን ነው። ይህም በጋራ ነው። እኔ ውብሸት ደለለኝና አዳነ ገነት ከጓደኛ ጋር ነው። ሩዝ እንደሚታወቀው ኢትዮጵያ ውስጥ በሰፊው አሁን እየተመረተ ነው ያለው። በቅርቡም በወጣው ሪሰርች መሰረት 74 ሚሊዮን ሄክታር አካባቢ ኢትዮጵያ ለሰብል ምቹ የሆነ መሬት አለ። ከዛው 30 ሚሊዮን ሄክታሩ ለሩዝ ተስማሚ እንደሚሆን ይታወቃል። በዚህ መሰረት በ2009 ላይ ወደ 498 ሺህ ቶን የሚያክል ሩዝ ተመርቷል። በቀጣዩ 2014 ላይ 1.8 ሚሊዮን ቶን አካባቢ ይመረታል ተብሎ ይገመታል። ይህም ማለት ደግሞ 400% ያህል ጨምሯል ምርቱ ማለት ነው ሩዝ። ስለዚህ ሩዝ መንግስትም ሚሊኒየም ክሮፕ በማለት ሩዝን ሰይሞታል። የምግብ ዋስትና ለማረጋገጥ አንደኛው ዋነኛው ቁልፍ ሴክተር ሆኖ መንግስትም እየሰራበት ነው ያለው። እዚህ ላይ እንደምትመለከቱት አሁን በተለያዩ ክልሎች ላይ ሩዝ በስፋት ይመረታል። አማራ፣ ትግራይ፣ ኦሮሚያ የተለያዩ በቀጣዩ ከ2009 እስከ 19 ድረስ ያለውን ዳታ ብናይ በ2009 ላይ ኦልሞስት ወደ 948,000 አካባቢ ቶን ይመረታል። 2014 ላይ 1.8 ሚሊዮን ቶን፣ በ2019 ላይ ደግሞ ወደ 3.9 ሚሊዮን ቶን ይመረታል ተብሎ ነው ኤክስፔክት የሚደረገው። ይሄም ትልቅ ምርት ነው ማለት ነው። ይህን ስናይ ግን እስካሁን ይሄ ምርት እየተመረተ ከውጭ ማሽን ኢምፖርት በማድረግ ነው የሚፈለፈለው እና እኛ ዳታ ሰርቬይ ባደረግነው መሰረት ኦልሞስት ወደ 400 የሚጠጉ ማሽኖች ሀገር ውስጥ አሉ። ቀሪዎቹ ግን በባህላዊ መልኩ በሙቀጫ፣ በወፍጮ፣ በተለያዩ ነገሮች ነው እየተፈለፈለ ያለው። ለዚህም ነው የኢትዮጵያ ሩዝ ጥራቱን ስለማይጠብቅ ለሱፐር ማርኬትና በሱቆች ደረጃ ሊሸጥ ያልቻለው። እስካሁን ባለው ዳታ መሰረት ከጤፍ ጋር ተደባልቆ ለምግብነት ብቻ ነው ሩዙ እየዋለ ያለው እና ይሄም ደግሞ የማሽን ችግር መኖሩም በተለያየ በማስ ሚዲያም በቴሌቪዥንም ቀርቦ ችግር እንዳለ ሰምተናል። ይህንን ማሽን እኛ ለመስራትና ሞዲፋይ ለማድረግ ያነሳሳን አንደኛው ትልቅ የሆነ ዲማንድ አለ። በወቅቱ እንኳን ወደ 2014 ላይ 1.8 ሚሊዮን ቶን ሲመረት ወደ 2000 ማሽኖች ያስፈልጋሉ። በእጃችን ላሉ ማሽኖች ጥቂቶች ናቸው፣ ሁሉም ከውጭ ይመጡ ናቸው። አሁን የውጭውን ለማስቀረት ነው እኛ እየሰራን ያለ ነው። የአሁን ያለን አቅም ትንሽ ቢሆንም በቀጣይነት ግን ሙሉ በሙሉ የሩዝ ማሽን ከውጭ እንዳይመጣ እዚሁ ሀገር ውስጥ እንዲሰራ ነው እየሰራን ያለ ነው። ከዛም በተጨማሪ ያው የራሳችን ያለን ኤክስፒሪየንስ በዘርፉ ደግሞ የተሰማራ የሩዝ ማሽን የሚያመርት በሀገር ውስጥ አለመኖሩ የተለያዩ ፋክተሮች እንድንሰራ አድርጎናል። ስለ ማሽኑ ትንሽ ገለጻ ለማድረግ ያክል ማሽኑ እንደምትመለከቱት ነው። ሆፐር አለው። ሩዙ ፓዲ ሩዙ ይገባል። ከዛ በኋላ አጀስመንት አለው። በረበር ሮለሮቹ አማካኝነት ይፈተጋል። እነኚህ ረበር ሮለሮች በሁለት ዳይሬክሽን ነው የሚሽከረከሩት። ኦፖዚት ዳይሬክሽን ነው። የተለያየ ስፒድ ነው ያላቸው። እዛ ጋር ትልቅ እኛ ክሬቲቭ የሆነ ነገር ጨመርን የምንለው የእኛ ሩዝ ባህሪው ደረቅ ያለ ስለሆነ በቀላሉ ይሰባበራል በውጭ በሚመጣው ማሽን። እኛ ግን እዚህ ጋር ሜካኒዝሙን አሻሽለነው ሰርተነዋል። ሁለተኛ ደግሞ ገበሬው ሀሊንግ ብቻ አስፈልፍሎ ብቻ ለምግብነት መጠቀም ይፈልጋል። የውጭ የሚመጡት ማሽኖች የዛን ፋሲሊቲ የላቸውም። ስለዚህ ይሄኛውንም እንዲሰራ አድርገነዋል። በተጨማሪ ፖሊሸር ፓርቱ ላይ እዛች ላይ የምታዩት ፖሊሸር ፓርቱ ላይ እዚሁ እኛው ባለን ማቴሪያል ካስት እዚሁ አገር ውስጥ አስደርገን የውጭ የመጣውን አስቀርተን ሞዲፋይ አድርገ ነው በቀላሉ ሰርተነዋል። እዚህ ላይ ያለው ሞዲፊኬሽን በኋላ ላይ ቢሆን መለስበትና ጊዜ ካለኝ ዲቴል ለማስረዳት ሞክራለሁ። ከውጭ የመጡ ማሽኖች ያው ሊሚቴሽናቸው ብዙ ነው። ብዙ ኤሌክትሪክ ይጠቀማሉ። ብሪኬጅ ለብላቸው ከፍተኛ ነው። ዋንፓ ስለሆኑ ሀሊንግ ብቻ መስራት አይችሉም። ሌላው ሜንቴናንስ እና ስለ ማሽኑ አጠቃቀም ምንም አይነት ግንዛቤ የሚሰጥ አካልም ባለመኖሩ ቴክኖሎጂውን ሙሉ ለሙሉ መጠቀም አልተቻለም። እኛ ቫሊዩ አድ ያደረግናቸው እዛ ላይ የጨመርናቸው ሴቶች ምንድን ናቸው? አንደኛ አሁን ገበሬው በአሁኑ ሰዓት ላይ ብራውን ራይዝ መብላት ጀምሯል፣ መጠቀም ጀምሯል። ስለዚህ ብራውን ራይዝ ብቻ
ፖሊሽ አድርጎ እንዲሄድ ያስችላልኛ ማሽን ብሪኬጅ ሌቭሉ በጣም ቀንሷል። ያው ማየት ይችላልላችሁ ሳምፕሎችን ሩዙይ ስለማመጣ ብሪኬጅ ሌቭላችሁ ምን ያህል እንደሆነ ማየት ይችላል። ሌላው ፓወር ኮንሰምፕሽኑ በሁለት ለያይተን ስለሰራ ነው። ሃሊንግ የሚሰራው ሞተር ለብቻው ነው፣ ፖሊሽንግ የሚሰራው ሞተር ለብቻው ነው። ስለዚህ ሃሊንግ ብቻ ሰርቶ ለሚሄድ ሰው የፖሊሸሩ የሚጠቀመው ኮንሰምፕሽን ፓወር ይቀንስለታል ማለት ነው። እነኚህ ቫልዩዎች አድ አድርገናል። ይሄ እኛ የሰራነው ፕሮጀክት ምንድነው ቤኔፊቱ ለሀገርና ለተጠቃሚው? አንደኛ የሥራ ዕድል ፈጥሯል። ለኢንዲቪጁዋልስ እና ለጥቃቅን አነስተኛ ለተሰማሩ የሥራ ክፍፍል ስለምናደል፣ ሌላው የውጪ ምንዛሪ ያመጣልናል። አገር ውስጥ በመስራቱ የልምድ ልውውጥ ማድረግ እንችላለን። ጊዜ ሰዓትና ገንዘብ ይቆጥብልናል። ሌላው ሩዝን ፓራቦይል በማድረግ ለሴቶች የሚሆን ወጣቶች የሚሆን ግሩፕ ሆኖ ትሬኒንግ በመስጠት ይሄንን የፓራቦይል የሆነውን ሩዝ በገበያ ላይ በሱፐርማርኬት እንዲሸጥ ትሬኒንጉን መስጠት እንችላለን። እንደ ቫልዩ እንደ ሴት እኛ ያደረግ ነው። ይህንን ትሬኒንግ ለሴቶችና ለተለያዩ አካላቶች በመስጠት ተጨማሪ ገቢ እንዲያገኙና በጥሩ ዋጋ እንዲሸጡ ያደርጋል። ሌላው አፍተር ኮሚሽኒንግ ሜንቴናንስ ሰርቪስ እንሰጣለን። በየክልሎቹ ላይ በጥቃቅንና አነስተኛ የተደራጁትን ትሬኒንግ በመስጠት አንደኛ ፕሮሞሽን ይሰሩልናል፣ ሁለተኛ ደግሞ የሜንቴናንስና የተከላውን የተለያዩ ስራዎችን ይሰሩልናል። በዚህ በተያያዘ ይሄኛ ፕሮጀክት አንደኛ ያው የመንግስታችን የግብርና መር ስትራቴጂ እንደመከተሉ ለዚህ ትልቅ ግብዓት የሚሆን ቴክኖሎጂ ነው። ስፔሻሊ ሩዝ ላይ በዋነኝነት እየተሰራበት ነው ያለው አሁን። ሌላው የልምድ ልውውጦች በሀገሪቷ ውስጥ ሊያደርግ ይችላል። የገቢ እንደዚሁ ክፍፍልም እና የስራ ክፍፍልን ይፈጥራል። በተጨማሪም ደግሞ ኤክስፖርት ሩዛችንን ኤክስፖርት ማድረግ እንችላለን። የምናመርተውን ማሽን ኤክስፖርት ማድረግ እንችላለን ለአፍሪካ አገሮች። ሁለታችን ይህንን ስራ የሰራ ነው። በዘርፉ ቴክኒካል ሰዎች ነን፣ ብዙ ልምዶች አሉን። በተጨማሪም ደግሞ በእነኚህ ፖስት ሀርቨስት ማሽነሪስ ላይ ውጭ ድረስ ትሬኒንግ በመውሰድ አፍሪካ ሀገሮች ላይ ትሬኒንግ ሰጥተናል። በተጨማሪ ዩቲሊቲ ሞዴል የወሰድንባቸው አፕሮፕሪየት ቴክኖሎጂዎችም አሉ። በፈጠራ ስራ ላይ ነው ብዙ ነው የምንሰራው። ማርኬት ስትራቴጂያችን ቅድም ለማሳ እንደሞከርኩት አውትሶርስ እናደርጋለን። ጥቃቅንና አነስተኛ ተደራጁት የተወሰነውን ስራ ለእነሱ ነው የምንሰጠው። እኛ አሴምብሊንግ፣ ቴስቲንግ እና ዌልዲንግን በተመለከተ ነው የምንሰራው። ትሬድ ፌሮችን እንካፈላለን፣ የኤግዚቢሽኖችን። ፋይናንሻል አናሊስታችን እንደሚያሳየው ፕሮጀክቱ አዋጭ መሆኑን ቀጣይነት ሊኖረው እንደሚችልና አሳማኝ መሆኑን በዝርዝር ያስረዳል። በመጨረሻ ምንድን ነው ይሄኛ ያቀረብነው ፕሮጀክት ፕሮፖዛል የወቅቱ የሀገሪቷም ጥያቄ ነው፣ የገበሬውም ችግር ነው። በተጨማሪም ደግሞ የመንግስትም ፖሊሲ ነው። እኛም ደግሞ ያለን ኤክስፒሪየንስ እንድንተገብር ያደርገናል። በመጨረሻ ላይ ምንድን ነው አገሪቷ የምግብ ዋስትናን ለማረጋገጥና ድህነትን ለመቀነስ አንደኛው ዋነኛው ቁልፍ ራይዝ ላይ በመሆኑ ይህ ቴክኖሎጂ የግድ ያስፈልጋል መሰራቱ። ቪዥናችን ምንድን ነው? አፕሮፕሪየት ቴክኖሎጂ፣ ኢኖቬቲቭ የሆነ ኳሊቲ የሆነ ፕሮዳክት እና ራይዝ እና ራይዝ ቫሊዩ አድ የሚያደርጉ ቴክኖሎጂዎችን ለአፍሪካ ተደራሽ ማድረግ ነው ይመስላል። ጨርሳል። እሺ፣ የውብሸት ደለለኝ ያስረዳው በጋራ ከጓደኛው ከአዳነ ገነቴ ጋራ የሰሩትን ፕሮጀክት ነው። አሁን ወደ ዳኞች እንሄዳለን። በሩዝ ማሽኑ ላይ ያደረግካቸው ማሻሻያዎች አሉ፣ የተወሰነው ደግሞ አሁንም በገበያ ላይ ያሉትን የወሰድከው። ይህንን ቴክኖሎጂ ከመቅዳት አንጻር ወደኋላ ተመልሰን በጣም የቆዩ እንዳልሆኑ ለማወቅ ሰርች አካሄዳል ወይ? ምክንያቱም ሌት ካሜራ አድቫንቴጅ አለን። በጣም የቆየና የድሮ ቴክኖሎጂ ማሸጋገር ሳይሆን አሁን ካለው ላይ ተነስተ የእኛን ሀገር ምርት ያለውን ጥራት እንዲጠብቅ ለማድረግ ማሻሻያውን አድርገሃል ወይ? በዚህ ረገድ የፓተንት መረጃ ሰነዶችን ፍለጋ አድርገሃል ወይ? ያደረካቸውን ማሻሻያዎች ደግሞ በቀጣይም በሌሎች ሀገር ኤክስፖርት ለማድረግ እዚሁም ለማጠናከር በአእምሯዊ ንብረት ጽህፈት ቤት አስመዝግበሃል ወይ? የፈጠራ ስራህን አመሰግናለሁ። ይህን በተመለከተ በዋነኝነት በመጀመሪያ ያው ለሁለት ለጋራ ነው የሰራ ነው። አዳነ ገነቴ ውጭ ድረስ ኤዥያ ሄዶ የሩዝ ማሽን ማንፋክቸሪንግና ቴስቲንግን በተመለከተ ስልጠና ወስዷል። የዛ ውጭ ያሉትንም ቴክኖሎጂዎች የማየትን እድል አግኝቷል። እዚህም ደግሞ አገር ውስጥ ብዙዎቹ የውጭ ማሽኖችን ተክለናቸዋል። ዳታ ሰርቪ ያደረግንባቸው ኤሪያዎች አማራ ክልል ፎገራ፣ ኦሮሚያ ላይ ጨዋቃ፣ ጉራ ፈርዳ፣ የተለያዩ ቦታዎች ላይ ደን
ኮንክሪት የሆነ ኢንፎርሜሽኖችን ሰብስበን በዛ ላይ ተነስተን የሰራ ናቸው። ሌላው ሊሚቴሽን ናቸው የውጭ የሚመጡት ማሽኖች ብዙዎቹ የበፊቶቹ ኤን ፋሚሊዎች ናቸው። ሌተስት የመጡ ቨርዥኖች አሉ ውድ ቢሆኑም የበፊቶቹ ግን ለእኛ ሀገር ብሪኬጅ ሌቭላቸው ከፍተኛ ነው። ምክንያቱም የኛው በሙቀቱ አማካኝነት ሩዙ ኔሪካሚዮ ሱፐሪካሚዮ ኤክስጂግኖቹ በቀላሉ ይሰባበራሉ። ስለዚህ እዛ ጋር የረበር ሮለሩ እንዳይሰባብረው አድርገን ነው የተነሳ ነው። ሌላው ፖሊሸር ፓርቱ ላይ እዚታችን ላይ የሚታየው ፖሊሸር ፓርቱ ላይ ያለው ፓርት እሱን ማሻሻ ያስጠብቃቸዋለሁ ይነት አዎ፣ ሳይንስና ቴክኖሎጂ አስመዝግበናል። ያሉትንም ቴክኖሎጂዎች ቼክ አድርገናል። ከኢንተርኔትም ሰርች አድርገናል። ቴክኖሎጂዎቹ ላይ በስፋት አይተናል። ፕራክቲካሊም ዳታ ሰብስበናል። ከዚሁ ጋር የተያያዘ አንድ ጥያቄ አለኝ። እስካሁን የተሰራው በጣም ጥሩ ነው፣ ግን አሁንም ማሰብ ያለብን ወደፊት ሁልጊዜ ማሻሻል ይቻላል። There is always room for improvement የሚለውን ኮንሰፕት መያዝ ያለብን ይመስለኛል። ተመልካቾቻችንም ሌሎችም እዚህ ያሉ ተወዳዳሪዎች የማሰብ ያለብን ይመስለኛል። እናንተ አሁን ምን አስባችኋል ወደፊት ይህን ለማሻሻል? ሁለተኛ ይህንን ውድድር ብታሸንፉ ምን ልታደርጉበት ነው? እዛው ምንም የተጠቀሰ ነገር አላየሁ። እኛ አሁን ይሄንን ቴክኖሎጂ ለማሻሻል አሁን በመጀመሪያ ደረጃ ቴክኖሎጂው በአግባቡ በጣም ትልቅ ጋፕ አለ፣ ማሽኑ እጥረት አለ፣ ፕሮዳክሽኑ እየጨመረ ነው እና ያንን ጋፕ ለመሙላት ነው የመጀመሪያ ኒዳችን። ያንን ጋፕ ስንሞላ በተሻለ ቴክኖሎጂ ብሪኬጅ ሌብሎ እየቀነሰ አድርገን በቀጣይነት ግን አሁን ለምሳሌ ጥቃቅን አነስተኛ ሴቶችን አድርገው ወጣቶችን ፓራቦይል አድርገው ወደ ገበያው እንዲገቡ ነው ትሬኒንግ እንሰጣለን፣ ካፓሲቲት እናደርጋለን እያልን ያለ ነው። ከዛ በኋላ ግን ወደ ኢንዱስትሪ እያደገ ይመጣል። ዘሆል ፕሮሰሳቸው ተያይዞ ፖሊሽ አድርጎ ብሎ አድርጎ ግሬድ አድርጎ የሚያወጣውን እንደ ፓኬጅ በኮቴጅ ኢንዱስትሪ መልክ ለዛ አቅም ለሚደርሱ ማህበራት ወይም ዩኒየኖች የዚ አይነት ቴክኖሎጂዎችን እየሰራን በሰፊው ተደራሽ ለማድረግ ነው እቅዳችን። ከዚህ ከምናገኘው ሽልማት ምንድን ነው? ይህንን በብዛት ሰርተን በስፋት ማርኬት ውስጥ ለመግባት ነው። በዚህም በተጨማሪ ያው እዛ ቢዝነስ የፋይናንስ ትንተናው ላይ አድቫንስ ፔመንት እንደምንወስድ ከከስተመሮቻችን ቅድመ ክፍያ እየወሰድን ያን ራሳችንን አቅማችንን እንደምና በሀሳብ ደረጃ በጣም ቆንጆ ነው። ሀሳብህን ማርኬቱም ላይ ስለ ሩዝም ያለ ጥልቅ እውቀት እንደገለጽክልን በጣም ኢንተረስቲንግ ነው። ግን አሁን ለእኔ ክሊር ያልሆነልኝ ይህንን መፈልፈያውን ማሽን ከውጭ አስመጥተህ ኢምፕሩቭ ነው የምታደርገው ወይንስ እንዳለ ሜታል ኢንጂነሪንግ ሴታፕ አድርገህ ፕሮዲውስ ነው የምታደርጋቸው? እኛ ሙሉ ለሙሉ አሁን ባለንበት ደረጃ ሲቡን ብቻና ረበሩን ብቻ ነው ከኢምፖርት የምናደርገው። እሱም በስፔር ፓርት መልክ ይገባል ወደ ሀገር ውስጥ አለ ገበያ ላይ። በቀጣይነት ግን ያሰብነው ሙሉ ለሙሉ እዚሁ ነው የሚሰራው። በቀጣይነት ግን ፖሊሸር ፓርቱ ላይ ያሉትን ፓርቶች የዲዛይን ስራውን ጨርሰናል። ከመከላከያ ኢንጂነሪንግ ብረታብረት ኢንጂነሪንግ ጋር በመነጋገር ካስት እዚሁ እንዲደረጉ አገሩ ይቻላል። ከዚህ በፊትም የተሞከራሉ። ረበር ሮለሩን በተመለከተ ከጎማ ቁጠባ ምን ያህል ፕራይስ ዋይዝ ምን ያህል ኮምፒቲቲቭ ነው የሚሆነው? ስለሱ አሁን ካሉት በዋጋ ደረጃ ኮምፒቲቲቭ ይሆናሉ? በጣም የኛ በጣም ይቀንሳል። እዛ የፋይናንስ ትንተናችን ላይ ኦልሞስት 67 ሺህ ብር ድረስ ኮስት ያደርጋሉ። እስከ 90 ይሄዳሉ። እኛ ግን በ45 ሺህ ብር ብንሸጥ ራሱ ያዋጣናል። ዋጋውን ሰርታችሁታል እዛ ጋር ለመመልከት ችያለሁ። ነገር ግን ከሂሳብ አሰራራችሁ አንጻር ሲታይ ለምሳሌ አድቫንስ እንደሚሰጡ የተናገራችሁበት ሁኔታ አለ። ወደ ገበያው ገና አልገባችሁ። ባልገባችሁበት ሁኔታ ምን መተማመኛ አግኝታችሁ ነው በዚያን ያህል ከፍታ ዋጋ የሚሸጥ መሳሪያን በአድቫንስ ሊቀበሏቸው የሚችሉት? አከፋፋዮች ናቸው ወይስ ኢንዲቪጁዋል ራሳቸው ገዢዎች ናቸው? ምክንያቱም ባስቀመጣችሁት ፕሮጀክት ላይ ወደ ገበሬው ድረስ ሄዳችሁ እንዴት ማምረት እንደሚችል አገልግሎቱን ሁሉ የማሳየት ፍላጎት አላቸው። ከዛ ጋር አብሮ የመሄዱና ታማኝነት የማግኘቱ ነገር ነው። ሁለተኛው ደግሞ ምንድን ነው? አጠቃላይ ሂሳቡን በምትሰሩበት ጊዜ በአምስት ዓመት ፕሮጀክት ውስጥ ምንም አይነት የዋጋ ለውጥና መሻሻያ የሌለ በሚመስል ሁኔታ የተቀመጠ አለ። ኢንፍሌሽኖች ይኖራሉ። ያኛውን ለማጣጣም አልቻላቸውም፣ ለሰራተኛ ደሞዝ ከመጨመር ማንጻር ጭምር። እነዚህ ነገሮች ምንድን ነው? ዋጋው አይጨምርም በሚል አሁን ይህን ፕሮጀክት ፕሮፖዛል ስናዘጋጅ ማክሲመም ሪስክ ፋክተራችንን የጠቀም ነው። በቀጣይነት ይህን ያህል ማቴሪያሎች ሊጨምሩ ይችላሉ። ምክንያቱም ከዚህ በፊት ያው በቴክኒክ ሰዎች ስለሆኑ በዚህ ጊዜ እዚህ ጋር በጥያቄው ላይ በተጨማሪ እንትን በኮስት በዋጋ ደረጃ ተወዳዳሪ ለመሆን ዋጋ ቀንሳል ከሌሎች ተወዳዳሪዎች ማለት ነው። እና እንደገና ደግሞ አትራፊ ነው ብለሃል፣ ማትረፍ መቻል አለበት። ስለዚህ ፕሮፊት ማሪጅንህን ከሌሎች ተወዳዳሪዎች ተቀራራቢ ወይም የላቀ ለማድረግ
ቫልዩ ቼን አናሊሲስ ሰርታለ ወይ ትክክለኛ ኮስትን ከመጀመሪያው ሮ ማቴሪያል ግዥ ጀምሮ እስከ መጨረሻው ደንበኛው ድረስ የማድረስ አክቲቪቲዎችን በሙሉ ለይተ ኮስት አናላይዝ አድርጋለ ወይ ቫልዩ ቼን አናሊሲስ ሰርተ በትክክል ኮስትን ታውቀዋለ ወይ ሁለቱን ጥያቄ አንድ ላይ መልስ እንተናል ይሄ ለታመጣው ያሰብከው ማሽን መፈልፈያና ፖሊሸር አብሏለው አንድ ጋ ነው ወይ የተጣመረ ነው ወይ የመጀመሩ ጥያቄ ነው ሁለተኛው ምን ያህል ፕሮዳክሽን ካፓሲቲ ፐር ዴይ ያለው ምን ያህል ቶን ኦፍ ራይስ ፐር ዴይ ዳመጅ ይችላል ሶስተኛ የእናንተስ ካፓሲቲ ፐር መንዝ ይሁን ፐር ይር ምን ያህል ከዚህ ጋር ማሽኖችን ተመጥተው የሚችሉት ሌላው ከሌላው ተዳዳሪ ሌሎች የሚያመጡ ይኖራሉ አሉ ፎር ሹር አሉ ከነሱ እናንተ የሚለየው በምንድን ነው ምን ሌላ ፊቸር አለው በርግጥ ፈጠራ ነው ፈጠራ ስንል ለኛ አግሪ ኮንቴክስት ያለውን ነገር ኮፒ አልጎ መስራትን ፈጠራ ነው በዛው ክል ችግር የለውም ግን ምን እናንተ ይለያል ከሌሎቹ ምን ነው አምስግራለሁ ኦኬ በዘርፉ አሁን ቀደም እንደጠቀስኩት በዘርፉ ይሄን ማሽን አሁን ማምረት የጀመሩ ድርጅቶች አልሞስ የሉም ብለን ነው እናስበው ባደረግነው ሰርቬ መሰረት ኢንፋክት ሪሰርች ያረጉ ያሉ ድርጅቶች እንዳሉ እናቃለን ግን ወደ ፕሮዳክሽን የገባ የለም ነው ፋይናንሻል አናሊሲስን በተመለከተ እኛ የቴክኒክ ላይ 10 አመት የቆዩ ማሽኖች ላይ ማሽኖችን እንሰራለን ሰርተናልም እና የማቴሪያል ኮስታቸውን ወጪዎቹን በተመለከተ ሞር ኦፍ ውስጡ ስላለን በደንብ አርገን እየሰራ ነው ምናልባትም ፕሮፖዛልን ብታዩት ክሊር የሆነ ነው እንደውም እንደቀደም እንዳልኩት ማክሲመም ሪስክ ፋክተር ወስደን ነው እየሰራ ነው አዋጭነቱ ምንም እንትና አብራ ሶላር መሆኑንም ትንሽ አብራራው ምናልባት ሶላር ነው እናንተ ለየት ያለ ሊሆን የሚችልበት ሁኔታ ካለ በሶል በፀሐይ ነው የሚሰራው በኤሌክትሪክ የሚሰራል በዲዝል ኢንጂን የሚሰራል እንጂ በሶላር አይደለም ባቻ አካይች በኤሌክትሪክ ይሰራል ነገር ግን እዚህ ጋር ጠየቅኩ ላይ ቫልዩ ቼን የሚለው በደንብ አልመለስኩ ቫልዩ ቼን ኮስቱን አናላይዝ ማድረግ ያለብህ እንቱ ላይ መሳሪያው ላይ ብቻ አይደለም ምክንያቱም አንድ ድርጅት ስታቋቁም የተለያዩ አክቲቪቲዎች አሉ ወጭ እዛ ላይ ብቻ አይደለም ያለው እና ዝርዝር አክቲቪቲዎቻቸውን በደንብ ለይታችሁ ኮስት አናላይዝ አድርጋለሁ ያለበለዚያ ያተርፋል የምትለው ነገር ሊያከስርም ይችላል ቫልዩ ቼን ፕሮሞሽን ላይ ከተነዋል ፖስቱ ቫልዩ ቼን የምናደርገው አንድም ለራሳችን ቀጣይ ቢዝነስ ነው ምክንያቱም ያንን ትሬኒንግ ፓራቦሊንግ ሰተን ተጠቃሚ ሆኖ ምርታማ ሲሆን የኛ ማሽን ይገዙናል ሁለተኛ ደግሞ ቀደም ከዚህ ጋር መለስከው አለ መጀመሪያ አያይዤ መለሰው ይችላልው በዋነኝነት ገበሬው የኛ ፕሮዳክት የሚለይበት ወይም ባደረግነው ሰርቬ ጥሩ ማሽን ሰርቶ ገበሬው ጋር ደረሰ ያለምንም ተቀናቃኝ ገበያውን ያሸንፋል እና ትልቁ የኛ ቫልዩዎች ናቸው ምንላቸው አሁን ስንተክልላቸው የውጭውን አንተ ስንተክልላቸው የነበሩና ማሽኖቻችንን ወስደን ፕሮሞት አድርገናል ወረታ ላይ ፕሮሞት አድርገናቸዋል ፕሮሰሮቹን አነጋግረናቸዋል ሰርተን አይተናል እና እነሱ ራሳቸው ትልቅ ዲማንድ አላቸው ብዙዎቹ እናዛቸዋለን ብለውናል እኛ ይመጣታል አቋርጥህና production per month አሁን ምን ያህል ነው ተመርጦ ያሰባችሁት ዲማንድስ ምን ያህል ነው እንደው አንመስክልኝ ከሱ ጋር ተመሳሳይ ጥያቄ አብሬ ልጠይቅ ከወንድሜ ጋራ ችግር ፈቺነቱ ላይ ለአሁኑቷ ኢትዮጵያ ይሄ ነገር ችግር ፈቺነቱ ላይ እኔ ጥያቄ የለኝም ችግር ፈቺ ነው ነገር ግን አሁን የፓወር ኮንሰምፕሽን እና ብሬኬጅ መቀነሱ ነው ችግር ፈቺ የምለው ምክንያቱም ኢትዮጵያ ራይስ በዚህ ችግር የተጎዳ ስለሆነ ግን ራይስ ፍሮም ፓዲ ለምሳሌ ፊሊፒን 71% ደርሷል ኤፊሽንሲው ማለት ነው ሌላው እስከ 15 ቶን በቀን የሚሰሩ ናቸው ከዚህ አንፃር የሱንም ጥያቄ ያክለ ኤፊሽንሲው ካነሰ ከፓወሩ ጋር ግንኙነት ስላለው ማለት ነው እሱ ጋር ያለ የሰራችሁበት ነገር ተጨማሪ አለኝ እሱ ላይ አሁን በተነሳው ላይ ተጨማሪ እንደ ከ የፓዲ ራይስ የብራውን ራይስ ፖሊሽ አድርጋችሁ ዋይት የማድረጉን ጉዳይ ገልጻችሁታል ፕሮፐርሊ አክቹአሊ ግን ሳይው እዚህ ላይ ብሬኬጁ እንዳለ ነው ቀደም ሲቀርብም ፕሬዘንቴሽን ላይ ገበሬዎች ተጠቅመውበት ኤክስፖርትም ያደርጉበት ለማድረግ ይጠቀማሉ በሚል ሳቤ ቀረባል ይሄ ብሬኬጅ እንዳለ ወደ ኤክስፖርት ምን ለከው ምርት ግን ሩዝም በተመለከተ በተለይ ምንም አይነት ብሬኬጅ እንዲኖር አይፈልግም ስለዚህ ከዚህ አቋያ የናንተ ማሽን ሩዙን በዚህ አይነት መልኩ የሚያመርት ከሆነ በርግጥ ማሽኑ ለዚህ አይነት ጥቅም ይውላል ብለን ማሰብ እንችላለን ወይ ለሀገሩስ ኮንሰምፕሽን ትክክል ነው ወደ ውጭ ግን ይሄን ምን ለከው ከሆነ ለከብት መኖ ብቻ ነው የሚሆነው ማለት አይደለም መልስ
እዚ ላይ እንደ ይሄ ግን ብሬኬጁን በደንብ ዳኞች በታውጥሩ ነው ምክንያቱም ብሬኬጁ በጣም ሚኒማል ነው 2% 1% ማይመስልም ለቃቅ ሩዞች ግን በኔቸር ለቃቅ ሩዞች ስላሉ ነው በታውጥሩ ነው ዳኞች ሻንተ መልስ እነሱ እት ከብሬኬጅ ሌብል ይሄ አሁን ያመጣናቸው ሳምፕሎች ቀጥታ ከማሽኑ ፖሊሽ ተደርጎ ይወጣ ነው እንጂ በተለያየ ሲ እንትኖች ያለፈ አይደለም ተበጥረው ተለይተው በግሬድ ተለይተው በከለር ተለይተው ይወጡ አይደለም ኢትዮጵያ ውስጥ የሚወጡት ራይዞች ስፔሻሊ በኪሎ እስከ 60 ብር ይሸጣሉ እነሱ በከለር በዌይት በተለያየ ግሬድ ነጥረው ወጥተው ነው የሚመጡት እኛ አሁን እንደወረደ ግንዛቤ እንዲኖር የኢትዮጵያ ውስጥ የሚመረተው ሩዝ ጤፉስ ገብቶ ለእንጀራ ብቻ መዋል የለበትም ለማርኬት መዋል አለበት ብለን ፖሊሽ አረግነው እና ያመጣንላችሁ እንጂ በግሬድ ተለይቶ ምናምን አይደለም ኢፊሸንሲና ካፓሲቲውን በተመለከተ እስከ 10 ኩንታል የኛ ይወጣል 7 ኩንታል ናቸው ብዙዎቹ የተለያዩ ሞዴሎች ቢኖሩ እስከ 10 ኩንታል ድረስ ይፈለፍላል በሰዓት እኛ አሁን የሰራነው ማሽን ይሞከርነው ማለት ነው ከዳኞች ጋር ያለው ጥያቄ በዚህ ያበቃና አሁን ወደ ተመልካች ጥያቄ ነው የምናልጠው ራስዎን ያስተዋውቁልን ከጉዳዩ ጋር ያለው ትንግሪነት አብረን እንድናውቅ ተከስተ ታደለ ባላለው እንደዚህ የመፈልፈያ ማሽኖች እኛ ጋር የቡና የተለያየ ነገርም ይሰራሉ አንደኛ አንተ ያው በገበያው አቋያ እንኳን ብዙ ማያጠራጥርም ያዋጣሃል ግን አሁን አንዳንድ ነገሮቹ ማቴሪያሎቹ በተለይ ማለት ነው አብዛኛው የተሰራበት የማቴሪያሎች ከውጭ ነው ብረቶቹ አጠቃላይ እኛ ጋር አይሰሩ እሱን ኮስቱም በደንብ አጥንተከዋል ሁለተኛ ነገር ደግሞ እነዚህ የሚያሽከረክሩት ነገሮች ብረቶቹ ማለት ነው ብዙ ጊዜ አንዳንዴ ገበሬውን ያስቸግሩታል ኳሊቲውን በወረደ ማቴሪያል ከተጠቀምክ እሱን ነገር ተመልክተዋል ይሄን ነገር በትክክል ካደረክ ገበያውን ታሸንፋለህ ግን ካላደረክ ገበሬው ከአንድ ጊዜ በላይ አይጠቀምም ለም በቡና ማሽኖች ላይ የሚታዩ ነገሮች ስላሉ ነው ብዙዎቹ ማቴሪያል ከውጭ ያቸው የሚመጡት ሺት ሜታል ናቸው የሺት ሜታል ስራ ነው በሪቪት ነው የሚያያዘው ሲምፕል ናቸው ለዚህም ነው አውትሶርስ አድርገን ለጥቃቅን አነስተኞች ፓርቶች እናሰራና አሴምብሊንግ እና ቴስቲንግ ራሳችን እንሰራለን ብለን የተነሳ ነው እንዳልካቸው እዚህ ጋር በጣም ሴንሲቲቭ የሆኑ ፓርቶች አሉ ፖሊሸሩ ላይ ካሱ ጋር በተመለከተ ብዙዎቹ ከውጭ የሚመጡት ማሽኖች እንደውም ጊዜ ያለፈባቸው ሆኖ ስራ ላይ ሲገባ ክራክ ሆኖ ይሰባበራሉ ሌሎች ፓርቶችን ዳሜጅ ያደርጋሉ ሌላው ቫልዩ አዳደረግ ነው እዚህ ማሽን ላይ ሁለት ሞተር መሆናቸው ረበር ሮለሩ ላይ ስታክ በሚያደርግ ሳለ ይሰብራል ታች እንትሩ ፖሊሸር ፓርቱ ላይ ስለዚህ እነኛን ከግምት ውስጥ አስገብተን ለይተናቸው ነው ይሄንንም ደግሞ ታች ያሉት ሴንሲቲቭ የሆኑ ፓርቶችን አቅሙ አለ መከላከ የብረታብረት ኢንጂነሪንግ ካፓሲቲው አለ ሁሉ የዲዛይን ስራውን ጨርሰናል ኦሬዲ ይታወቃሉ ኢቭን ስፔር ፓርት የተወሰኑትን ከውጪ ማስመጣት ቺፕ ናቸው ስፔሮ ነው ሲመጡ ረበሩም ስፔሮ ነው ሲመጣ ቺፕ ነው ወብሸት ደለለኝና አዳነገነቴ ያቀረቡት ሰዓታቸውን በዚያው አብቅቷል እንደ ሌሎቹ ተወዳዳሪዎች ሁሉ መልካም ተከታታይ የንግድ ስራ ተሰጥቶ ውድድር ወደ መጨረሻው ምዕራፍ ተሸጋገረ። ሽን ያው ሳስና አጠረኝ ቶሎ ቶሎ ቢዬ ለማቅረብ ሞክር ያለው ከዳኞችና ከተለያዩ ፓርቲሲፓንት ጥያቄዎች ነበሩ እነሱን የጊዜ ማጠር ነው እንጂ መልሻቸዋለሁ ፕሮጀክቱ ግን ያሸንፋል አሳማኝ ስለሆነ አመሰግናለሁ